ሰላም ሰላም፣ እንዴት ናችሁ ውድ የቻናል ቤተሰቦች? ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት አቫኮይንን ከቦቱ ላይ ጀምሮ እንዴት አድርጋችሁ መሸጥ እንደምትችሉ ዛሬ ሙሉ ስቴፑን አሳያችኋለሁ። እንግዲህ ከቦቱ ጀምሮ እንዴት ዊዝድሮዋል እንደምታደርጉ፣ እንደምታወጡ፣ እንዲሁም ወደ ዋሌታችሁ እስኪገባ ድረስ ወደ ገንዘብ እንዴት እንደምትቀይሩት ሙሉ ሂደቱን ማሳያችሁናል። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። አሁን ወደ ቪዲዮ እናልፋለን። እሺ ቻናል ቤተሰቦች፣ ያው እንግዲህ አቫኮይን ቦቱ ላይ ከገባችሁ በኋላ እንደዚህ ነው የሚያመጣላችሁ። እንግዲህ ያላችሁን ቶከን እንደምታደርጉት ትገባላችሁ። እንደ አዲስ ስትገቡ ወደዚህ ቦታ ያመጣችኋል ማለት ነው። አቫ ስቴጅ ሙሉ ስቴጁን እዚህ ጋር ያሳያል። ጎ ቶከን ታብሌት የሚለውን አንድ ጊዜ ክሊክ እናደርገዋለን። እሱን ክሊክ ስናደርገው ወደ ሌላ ቦት ነው የሚወስድን ማለት ነው። ሰዎች እኛን ቲክ እናደርጋት ና እዚህ ጋር ኮኔክት ዋሌ የሚለው ኦፕሽን ያመጣልናል። ሶም እንደምናደርገው ኮኔክት እናደርጋለን ዋሌታችን ማለት ነው፣ ከቶን ኪፐር ጋር ኦር ደግሞ ከቴሌግራም ዋሌት ጋር። ያው እንግዲህ ለኮኔክት ለምታደርጉበት ፊ ያስፈልጋችኋል። 0.2 ቶን ነው የሚያስፈልጋችሁ ማለት ነው። እሱን ፊ እንከፍላለን ማለት ነው። ያው እንግዲህ እሱ የምትከፍሉት የሌላችሁ ልጆች ካላችሁ ቴሌግራም ላይ አናግሩኝ። አፕሮክሲሜትሊ 0.19 ነው፣ 0.2 አካባቢ ነው ማለት ነው። እሱ የሌላችሁ ልጆች ቴሌግራም ላይ አናግሩኝ ማለት ነው። ቶታል ያለ ይህን ነው ክሌም ማድረግ የምችለው እያለኝ ነው። 401 አካባቢ ነው። ስለዚህ ይህን ነው ክሌም እንዳደርግ የፈቀደልኝ። እዚህ ጋር እናንተም ክሌም የፈቀደላችሁንም ቼክ የምታደርጉት ስለዚህ 401 አቫ ቶከን አለኝ ማለት ነው። ያው እንግዲህ ይሄ ሌላ አካውንት ነው እናንተ ጋር። እንግዲህ ክሌም ያደረጋችሁ ልጆች ቶን ኪፐር ላይ ገባላችሁ ሞር ቴሌግራም ማለት ላይ ገባላችሁ፣ እንዴት ደግሞ እናንተም እንደምታወጡ አሳያችኋለሁ አሁን ማለት ነው። ሶ ክሌም ነው የሚለውን ጊዜ ክሊክ አደርጋለሁ። እንደምትልቀት ሳይን ዩር ዋሌት ኮንፈርም እያለኝ ነው። ስለዚህ እንደምትልቀት ሳይን ሎድ እያደረገን ያለው። ስለዚህ ይህን እንደምትልቀት ወደ ጎን ስላይድ አደርገዋለሁ። 0.19 ነው ፊ የሚያስፈልገኝ። ፊ እንግዲህ የሌላችሁ ልጆች ካላችሁ ዲስክሪፕሽን ላይ ዩዘር ኔም አለ፣ አናግሩኝ ቶን ማግኘት ትችላላችሁ በቀላሉ ማለት ነው። ፊ እኔ ጋር ማግኘት ትችላላችሁ። ስለዚህ አሁን በሚገባ ከፍ እያለሁ 0.19 ከፍ እያለሁ። ስለዚህ አሁን እመለሳለሁ ወደ ክሌም ቦታው ማለት ነው። እንግዲህ ዋሌት ኮንፈርም አሎኬሽን እያለ ነው። እንደምትልቀት ክሌም ሪኩዌስት ሰሚት ሰክሰስፉል ይሆናል። ክሎዝ እንብለዋለን። ስለዚህ አሁን በሚገባ ሰሚት አድርገናል ማለት ነው። አቫው ደግሞ ወደ ቶን ኪፐር አፕሊኬሽኑ እስኪገባ እንጠብቃለን ማለት ነው። ስለዚህ ዋሌት ላይ ይመጣለሁ። ሪፍሬሽ እያደረግን እስኪገባልን ድረስ እንጠብቃለን ማለት ነው። ከትንሽ ደቂቃ በኋላ የቻናል ቤተሰቦች አቫ ቶክኑ ያውና እዚጋ እንደምትልቀት በሚገባ ገብቶልኛል። 401 አቫ ኮይን ገብቶልኛል ማለት ነው። አሁን ይሄን ክሌም ያደረግነውን አቫ ኮይን ቶን ኪፐር ላይ ኦር ደግሞ እናንተ ጋም ቴሌግራም ዋሌት ሊሆን ይችላል፣ ሌላ ዋሌት ሊሆን ይችላል። እናንተ እንዴት አድርጋችሁ ደግሞ አሁን ዊዝድሮዋል እንደምታደርጉ አሳያችኋለሁ። ምን ያስፈልጋችኋል? እዚህ ጋር የምትመለከቱት ይሄኛው ቢትጌት የሚባለው ዋሌት ያስፈልጋችኋል። ይሄን ዋሌት እንግዲህ እንዴት መክፈት እንደምትችሉ ቬሪፋይ እንዴት እንደምታደርጉ አጠቃቀሙን ሙሉ ስቴፑን የሰራላችሁ ቪዲዮ አለ። ቪዲዮ ስክሪን ላይ የምትመለከቱት ቪዲዮ ነው። እሱን ቪዲዮ ተመልክታችሁ በቀላሉ እንዴት አድርጋችሁ ቢትጌት አካውንት መጠቀም እንደምትችሉ ማወቅ ትችላላችሁ። በዚህ ዋሌት በቀላሉ መጠቀም ትችላላችሁ ማለት ነው። ከዚህ በፊት የተቀበልኳቸውን እዚህ ጋር ማየት ይቻላል። አቫኮይን ወደ 114,000 አቫኮይን እንዲሁም 11,300 አቫኮይን ብዙ ተቀብዬበታለሁ ማለት ነው። ስለዚህ ይሄ የሌላችሁ ሰዎች ካላችሁ ደግሞ ቴሌግራም ላይ እኔ እንደምገዛ ማናውንስ አድርጌያቸዋለሁ። ዲስክሪፕሽን ላይ ሊንክ አለ፣ እዛ ላይ በመግባት ለእኔም መሸጥ ትችላላችሁ ማለት ነው። ስለዚህ ምንድን ነው የምናደርገው? እዚህ ከመጣን በኋላ እዚህ ጋር አድ ፈንድ የሚል አለ። እሱን አንድ ጊዜ ክሊክ እናደርገዋለን። ያው እንግዲህ ሙሉ አጠቃቀሙን ቪዲዮ ስለሰራላችሁ ቪዲዮ ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዛ በኋላ ዲፖዚት ክሪፕቶ የሚለውን እነካዋለን። ከነካም በኋላ እኔ ሰርች ስላደረጉት ነው እዚህ ጋር አቫ ብሎ ይመጣልኝ፣ ግን ሰርች ማድረጊያ ቦታ መጣችሁ እናንተ ኤቪኤ ብላችሁ ስትጽፉ አቫ ኮይን ይሄውና እዚህ ጋር ያመጣላችኋል፣ ይሄኛው ማለት ነው። እሱን አንድ ጊዜ ክሊክ እናደርገዋለን። እሱን ከነካም በኋላ እዚህ ጋር ኔትወርኩ እንግዲህ በቶን ኔትወርክ ነው ሊስት የተደረገው። እችኛ ነው አድሬሷ፣ ኮፒ እናደርጋታለን። ይችን ኮፒ ካደረግን በኋላ ወደ ቶን ኪፐር አፕሊኬሽን እንመጣለን ማለት ነው። ከመጣን በኋላ ምንድን እናደርገው እዚህ ጋር አቫ ኮይን እነካለን፣ ከዛ ሴንድ እንላለን። ከዛ ኮፒ ያደረግነው አድሬስ እዚህ ጋር ፔስት እናደርገውና ኮንቲኒ እንለዋለን። እንግዲህ ሚሞ አያስፈልግም። እናወጣው ደግሞ 401 አቫ ኮይን ነው። ይሄን ማክሲመም ብለውና ኮንቲኒ እለዋለሁ ማለት ነው። ኮንቲኒ ካልኩኝ በኋላ እንደምትከቱ ፊ ወደ 0.025 ሆነው በጣም ትንሽ ነው ይኛው። ይሄ ያስፈልገኛል። በአጠቃላይ ቅድም እንደነገርኳችሁ 0.19 ነው የሚያስፈልጋችሁ። እናንተ 0.2 አድርጋችሁ ብትገዙት የሚቀረው ለዊዝድሮዋል የሚሆናቸዋል ማለት ነው። ኮንፈርም ኤንድ ሴንድ እለዋለሁ። ከዛ በኋላ እንደምትከቱ ቻናል ቤተሰቦች ደን ብሎኛል። እዚህ ጋር ሴንድ እያለ ነው። ሶቺ ሎድ እያደረገች ነው። ይሄ ሰክሰስ ሲል እዚኛው እንትን ላይ ይገባልኛል፣ ቢትጌት ላይ ይገባልኛል ማለት ነው። ሲገባልኝ ደግሞ እዚሁ ለእናንተ ማሳያችሁ ነው ማለት ነው። ስለዚህ ለመሸጥ ምንድን ነው የምናደርገው? እስኪገባልኝ ድረስ ላሳያችሁ። እዚህ ጋር ትሬድ የሚል አለ። ትሬድ የሚለውን ኦፕሽን እነካዋለን። እሱን ከነካም በኋላ እኔ ጋር እንግዲህ ከዚህ በፊት ትሬድ እያደረኩበት ስለነበር ነው አቫ ኮይን ብሎ እዚህ ጋር ባይ ዲፎልት ያመጣልኝ። እናንተ ጋር ሌላ ቢትኮይን ነው ሊሆን የሚችለው። ቢትኮይን እንደዚህ ነው ሊሆን የሚችለው። ምንድን ነው የምታደርጉት? የቢትኮይን ምልክቷን ተነኳታላችሁ።
ከዛ ሰርች ማድረግ ያውታል። እዛ ላይ አቫ ብላችሁ ስጽፉ ብዙ ነው የሚያመጣላችሁ። ወደታች ወረድ ስትሉ እዚህ ጋር ኒው ብሎ ያመጣላችኋል ለብቻ ማለት ነው፣ ከታች መጨረሻ አካባቢ። ሶ እሱን ክሊክ ስታደርጉት ይሄኛው ነው ትክክለኛው አቫ ኮይን ማለት ነው። ስለዚህ ጋር ነው የምንሸጠው ማለት ነው። ሶ አሁን ዲፖዚት ያደረኩት እንግዲህ ሲገባልኝ እዚህ እንሸጠዋለን ማለት ነው። ከትንሽ ደቂቃ በኋላ እዚህ ጋር እንደምትልከውት እንግዲህ አንድ ዲፖዚት የሚደረግ ነገር አለ ብሎ ኖቲፊኬሽን መጥቶልኛል። ሶ ገብተን ስናይ 401 አቫ ቅድም ከዚያ የላክ ነው ያው ቫሊዴቲንግ ያልን። ሶ ይሄ ሰክሰስ ሲል በሚገባ መሸጥ እችላለሁ ማለት ነው። ሶ መጀመሪያ የነበረኝ አማውንት ወደ 17100 አቫ ኮይን ነበር። ይኸውና እዚህ ጋር 17100 አቫ ኮይን ነበር። አሁን ደግሞ ዲፖዚት 401 አቫ ኮይን ፔንዲንግ ላይ ያለው እንደምትልከውት ፔንዲንጉ በሚገባ ሪሲቭድ ኮምፕሊት ሆኖ ነው ማለት ነው። ሶ 17500 አቫ ሆኖ ሊገና ማለት ነው። ሶ አሁን ይሄንን እዚህ ጋር ለመሸጥ ትሬድ የሚለው ላይ እንገባለን። ወደ ዩኤስዲቲ መቀየር ስላለብን ማለት ነው። ሶ ምን እናደርጋለን? ከላይ ባይና ሴል አማራጭ አለ። ሶ እኛች የሴል ምልክቷን ነው የምነካት። ሴል ምልክቷን ከነካናት በኋላ እዚህ ጋር ሊሚት ኦርደር እና ሌሎች አማራጮች አሉ። ሊሚት ኦርደር የሚለውን ስትነኩት በማርኬቱ ነው እኛ የምንሸጠው። ሊሚት ኦርደር ማለት እዚህ ላይ ሲደርስ ሽጥልን ብለን ሊሚት ለማድረግ ነው። እኛ ግን አሁን ባለበት ፕራይስ መሸጥ ስለፈለግን ማርኬት የሚለውን እነካዋለን። ከዛ በኋላ ኳሊቲ የሚልበት ቦታ ላይ እዚህ ጋር መሸጥ የምትፈልጉትን አማውንት ትጽፉታላችሁ። ወይ ደግሞ እዚህ ጋር ፐርሰንት አለች። ይህችን ፐርሰንቷን መቶ ስታደርጓት ያላችሁ ሙሉ ነው የሚሸጥላችሁ 17000 አቫ ማለት ነው። ሶ ሴል አቫ ኮይን እንለዋለን። ከዛ በኋላ እንደምትልከው ሰክሰስ አለ። ሶ 17500 አቫ ኮይን ሽጦልኛል ማለት ነው። ሶ ወደ ዩኤስዲቲ ሲቀየር 10.97 ዩኤስዲቲ ሆኗል ማለት ነው። ሶ የቻናል ቤተሰቦች በዚያት መልኩ ነው ያላችሁን አቫ ኮይን የምትሸጡት ማለት ነው። ስለዚህ እንደዚህ አድርጋችሁ ትሸጣላችሁ። አሁን ወደ ዶላር ከቀየራችሁት በኋላ ቀጥታ ወደ ባይናንስ ልካችሁ በባይናንስ መሸጥ ትችላላችሁ። ባይናንስ የሌላችሁ ልጆች ካላችሁ ደግሞ እኔን ቴሌግራም ላይ ማናገር ትችላላችሁ። በቴሌግራም እገዛችኋለሁ ማለት ነው። ሶ ቻናል ቤተሰቦች የዛሬ ቪዲዮ በአጠቃላይ ይሄን ይመስል ነበር። ያላችሁ ሀሳብ አስተያየት፣ ጥያቄ ካለ ኮሜንት ማድረጋችሁን እንዳትረሱ። አዳዲስ ነገሮች ሲኖሩ ቴሌግራም ላይ አናውንስ አድርጋችኋለሁ። ዲስክሪፕሽን ላይ ዩዘርኔም አላችሁ። በቀጣይ ባሪፍ ምርጥ ቪዲዮ እንገናኛለን። እስከዛው ድረስ ደህና ሁኑ።